አላለቋል። ስለዚህ ብዙ አናወራቸው። እንግዲህ ወደ ምሳ ፕሮግራም እንሰዳቸው። ስማኝማ አንድ ላይ እዚህ ላይ እንብላ ወይስ ሄደን እንብላ? አንድ ላይ እንብላ ይሻላል። ሲበላ ይሻላል። በጋራ ስንበላ ይሻላል። አረ በጋራ ስለዚህ እኔ ነግራቸው ልምጣ። ስለዚህ ተጫወቱ። እንዴት አየሽ ቤቱ? ቆንጆ ስማ በጣም ስለምታፍር እንደዚህ ትላለች። ባይዘው እንትን አትበሏት፣ የማፈር ነው። አትፍሪ፣ በቃ እንትን በይ፣ ነቃ በይ። ስለዚህ እንደ እንትናችንም መጠን እኔ አናገራቸው ልምጣ ፈልኩትን ነገር በጣም የሚያምር ሀሳቦች እንዴ አታስማ። አዲስ ካዘጋጀን አይቀር የሆነ አሪፍ ነገር ይሁን ብለን ጀመር። አንተ ስፔሻል ነገር ስለሚገባህ እኮ ነው። አቤት ወሬው ከት የሰማሁት የሆነ ደስ የሚል ነገር ነው። አንዳንድ ሰዎች ወተታቸውን ለጉ። እንግዲህ ወተታቸውን ይለጋሉ፣ እኛ ደግሞ እዚህ ቅቤያችንን እንለጋለን። ቆንጆ ብቻ በጣም ምንድነው? አይ ግን ከዳኒ ጋር ደግሞ ከሆነች በኋላ መልኳ እንዲሁ አበራ። ምንም አታምኙ አልገባኝም። እና ስማ የሆነ ነገር ይዘጋጅና እንደ ሀሳብ ከሀገር ውጭም ካላችሁ እኛ እንስማማለን። ምንም አይነት ሀሳብ ስማ እዚህም ነው አይደለ? እዛም እንደዚህ አይደል? ያው ስለዚህ ብቻችን ነገር የለም። ዳኒ ነው ማለት እሳት ባይዘው ኮኔ አልጀምር ከጀመርኩኝ ያጣጣልኩት ማል ያስገብጣል። እንጂ ልቤ እኮ ነው ስንቅሽውን ያዡ አንጀት ሲታጠፍ ሜሪሻ አንድ ሰው ይዛችሁ ወደ መድረክ እንድመጡ ፈልጋለሁ። እንጂ ልቤ እኮ ነው ስንቅሽውን ያዡ አንጀት ሲታጠፍ መሳብለሽ ጋብዥ ወፌ ሆይ ብረሪ እያትያችን ድሃ ከመጣሁ ይቀር አንድ ነገር ልልሽ እፈልጋለሁ። እኔን አትመልከች። እዛው አንቺ ወደ እኔ ህይወት የመጣሽው በጣም በተጎዳሁበት ሰዓት ነው። ሰው ባጣሁበት ሰዓት ላይ፣ ነገሮች በከበዱኝ ሰዓት ላይ ነው ወደ ህይወት የመጣሽው። እንዴት ብዬ እንደምገልጹ አላውቅም የመጣሽበትን ነገር። ብቻ አንቺ ስለመጣሽ በጣም ደስ ብሎኛል። በህይወቴ ጠንካራ እንደሆነ አድርገሽኛል። ሰው ላጣሽ አልፈልግም። ያው ድምፅ የለኝም፣ ነገር ግን ውስጥ ያለውን ስሜት ይገልጽልኛል ብዬ ያሰብኩት አንድ ዘፈን አለ። ሜሪ አስቁብኝ ማረል አትስቁብኝ ማረል። ይህ ሙዚቃ ሁሌም እንድታዳምጩ እፈልጋለሁ። ያው በእኔ ድምፅ ሳይሆን ያው ሙዚቃውን ከፍተሽ ታዳምጫለሽ፣ ግን እኔ ዛሬ ለአንቺ ማለት ስለምፈልግ ነው ይህንንና አንቺ ልቤ እኮ ነው ስንቅሽ ይሁን ያዡ አንጀት ሲታጠፍ ውሃ ብለሽ ጋብዥ። ከበደኝ ከዚህ በላይ ልድ በጣም ከዚህ በላይ በዘፍንላት ደስ ይለኛል፣ ግን ትንሽ አቤት ወገብ! ይሄ ወገባ ነው። ወገባ የሚለው ዘፈን ችቦይ ሙላ ወገባ ስማ፣ በያገኘችው አጋጣሚ ነው የምታለቅሰው። የደስታ ነው። ዳኒ ፊት በራ ድምፕል እንዳለ አላውቅም። ምን በሉ ኧረ ምንክ ደግሞ ከእናንተ ኋላ እምባዬን አጥቻት ጠምቷት እንደ ውሃ ብቻሽን ለምን ነው የጀመርሽው ጉዞ
አንዳንዴ ያው ሰርፕራይዝ ማድረግ በጣም ደስ ይላል። ሁሌም እኛ ሰው ሲደሰት ይውልምነት አንተ ግን በጣም ፈገግታ አይ እንግዲህ ስነስርዓት እንዴ እና ቴንክ ዩ ምግባችን መጥቶልናል። እንደ ኢትዮጵያዊነታችን አንድ ላይ እንብላ በሚል እሺ እናመሰግናለን። ታንኪ በጣም አዎ አንተ ቆራጩ ራሱ ከባድ ነው እባክህ። በጣም ነው የሚያምረው። ያው እነሱ ሙሽሮች ነገር ናቸው ለአሁን ሊጋቡ ነው። አሜን። በጣም ነው አቀራረቡ ራሱ ይናገራል። ከባድ ነው። እሺ እናመሰግናለን። ባይዘው ራስ ይሄ የደገስከው ነገር ሲሆን መካብ ግድ ነው። እንደዚያውን ቁርጣ የተሰቀለ ምን አለ አንተ ግን እንትን ብትል ማለት ነው። ህይወት አልገባኝም። ጭራሽ ሴት እያጎረስክ ነው ማየው። ገና ለገና ጊዜ እንኳን ትንሽ ጊዜ እንኳን አጠብቅም። ከአንቺ ጋር ንግግር የለኝም። ባለፈው ዝም ብዬሻለሁ፣ ዛሬ አላልፍሽም። ገባሽ? ለምንድን ነው ህይወቴን እንድኖር የማታውኝ? ምን ታረጊ መጣሽ? ምን ቀረሽ ደግሞ? አጋጣሚ ነው ያየኋችሁ፣ ግን በጣም ነው የምትገርሙት። እናንተ ጓደኞች አይደላችሁም እንዴ? ያማታ እንዲች ልጅ ገና ለገና ባይዛው በልተን እንብላ ነው። በልተን ስንጨርስ እናውራ። እኔ ቆንጆ በቃ አንቺ ኖ ቁጭ በል በእናትህ ረፋ። አሁን ክርግር ያፈጣቻልከ ባራቆች ያላለ ባባ ስሚ እቺን እንደው ገባሽ አይደል? በየቦታው ማናት ምን አገባሽ? የኔና ነገር ልንገርሽ፣ ነገ ጠዋት የሚታረቃት ሴት አለች በህይወቱ የለችም። አንቺ መጠቀሚያ አትሁኚ። ገባሽ? ባይዛው ጠብቆ ያቃታል። ይጣፍጣል መርሻ ምናምን ነገር ነው። አልገባኝም። እናንተ ሁለታችሁ ደግሞ ነገ ጠዋት እነዚህ ልጆች ሲታረቁ የት እንደምትቆሙ እናያለን። የት ነው የምንቆመው? እዚህ ቤት ነው የምንቆመው። ደግሰን እዚህ ነው የምንቆመው። ይሄ ሁሉ ድግስ ከጽጌ ለማለያየት ይሄ ሁሉ ነገር አይደለ? ባይዘው የሚገርም ቤት ነው። ማን ነው እዚህ እንዳለን የነገራት? ማንም ነግሮኝ አይደለም። ስለዚህ ምን ታረጋለሽ? እና ነው የመጣሁት። ነገር ግን የጓደኛዬ ይሄን ያህል ጠላት አላት። ለምን እናንተ ጓደኞች ዝም በይ አንቺ። ማነሽ? ምንድን ነሽ? እንዳትናገራ ደፋር ሜሪ። ዛሬ እንከባበር። ምን ልማች? ባለፈው ታሟል ብዬ ላለመበጥበጥ ነው። ጓደኛችን ነው ምናምን የተወሰነ ትንሽ ገባሽ አይደል? እሱን ነገሮችን አስቤ ነው። እውነት ዛሬ ግን ባይዘው ነው የመጣው ፕሮግራም ለኔ ባልሆነ ቢላ ለኔ ባልሆነ ለስጋው ነው ቢላ ለስጋው እንተላለቃታለን። ዛሬ የክብር ጉዳይ ነው። የት ሰፈር ነው? የክብር ጉዳይ ነው እንዴ አልገባኝ። ስሚ እኔ አንድ ነገር ለምን አታስወጣኝ? ወይ እኔ ልሂድ ወይ እሷ ትሂድ። አንተ የ13 ዓመት ኧረ ቤቱ የተከበረ ነው። አንተ ጽጌ ነው በሴኩሪቲ ማስወጣሽ። እኔ ቆንጆ በሴኩሪቲ ማስወጣሽ። ማዕድ ክብር ነው በጣም አይደለም። ነገ እናንተ የት እንደምትቆሙ ለማየት ምን ቆመው እዚህ ነው። ነገ ፕሮግራም አለ። ሌላ ነገ እነዚህ ልጆች ሲታረቁ እኔ ሴት ነኝ እንደ ሴት ነው መክሽ። እኔ እናት ጊዜሽን አታባክኝ። አይመለከትሽም። የኔ እናት ጎሽ ዛሬ ታደንቂኛለሽ፣ ነገ ታደንቂኛለሽ፣ ነገ ታደንቂኛለሽ። አንድ ነገር ልንገርሽ፣ እኔ እንደ እህት አስቤሽ ነው እንጂ ምንም ውስጥ ቢከቱሽ ምንም አይመለከተኝም። ገባሽ? ግን የገባሁት የኔ እናት እሱን አንቺ አትነግሪኝ። ነገ እንባሽ እንደመጥረግ ዝግጁ ስላልሆንኩ በቃ የሴት ህመም ያመኛል። ገባሽ? ለዛ ነው። ግን አንተ ግን ማለት ነው አንተ 10 ምናምን ዓመት ያሻውና ምን ዓመት ታሪክ እስቲ ቁጭ በል በእናትህ። እኛ እንዴ ዘጋ እንዴ እስከ መቼ ነው የምንሻሻቸው? እነዚህ ይሄን ሚጥሚጣ አይተሻል? የኔ ቆንጆ እንዴት ይበላል? ወንድ ነሽ አንቺ፣ ወንድ ነሽ አንቺ። ይሄ ሚጥሚጣ ወንድ ነሽ። ይሄን የመሰለ ስጋ ያለን ሚጥሚጣ አንቺ ላባክል ደፋር ደፋር ነሽ። እኔ እጠራለሁ ሴኩሪቲ ታንጣጣለች። አልወጣም። ለምን ወጣ? ትወጫለሽ። እንዴ አንጠልጥዬ ነው ማስወጣሽ። እኔ ሜሪ ቤላ ሳይሽ ለገና ጓደኛ የለችም አንተ ቁጭ በል በእናትህ እንብላ። አንድ ጊዜ የራት ፕሮግራም አለ። የራት ፕሮግራም ይሄ ልጅ በጣም ብዙ ወዳጅ አለው እናውቃለን። አንዷ ወዳጅ እየበጠበጠች ነው። ጎቢ ቤታችን እንግዲህ የተከበረው ቤት ነው አይደል? ስለዚህ ባከኛ ጋር አይደለችም። ከዚህ ማዕድ ላይ አስነሳለሁ። ከይቅርታ ጋር ኖ እኔ ስጀምር ፕሮግራም አለ። ለፕሮግራም ለፕሮግራም ብዬ ነው የመጣሁት። ሌላ ቦታ ነው የምሄደው። እናንተ ግን እንታያለን። በተለይ እናንተ ከእናንተ ጋር አልጨረስኩም። ከአንቺ ጋር ደግሞ አልጨረስኩም። በቃ እንብላበት በደምብ። እግዚአብሔር ያክብር።